አባታችን ብፁዓን አበው ሊቃነ ጳጳሳት የአርባ ሁለተኛው ሰበካ መንፈሳዊ ጉባኤ ተሳታፊዎች በሙሉ በአማራ ብሔራዊ ክልላዊ መንግስት በኦሮሞ ብሔረሰብ ዞን ከሚሴ ሀገረ ስብከት ከ2014 ሐምሌ 1 እስከ 2015 ሰኔ 30 የዘመኑ የተሰሩ ስራዎችና የዘመኑ ገቢ ጠቅላላ ሪፖርት ሰንበት ትምህርት ቤትን ሂሳብ አያያዝን ድጋፍን ቅርስ ጥበቃን ከተለያዩ እምነቶች የመጡ ምዕመናን የዘመኑ ገቢ ሰበካ ጉባኤ ምርጫ ስብከተ ወንጌል የልማት ስራን አብነት ትምህርት ቤት የካህናት ስልጠና ኦዲት የመስቀል በዓል የጠቅላይ ቤተ ክህነት መመሪያን መተግበር የልማት ስራን መልካም አስተዳደር ሂሳብ አያያዝን ያጋጠሙ ችግሮችና የተወሰዱ መፍትሄዎችን የ2016 እቅድ በአጠቃላይ በ19 አርዕስት በ10 ገጽ የተጻፈ ሪፖርት ቀደም ሲል የላክን መሆኑን እየገለጽን አሁን ለዚህ ጉባኤ የምናቀርበው እንደሚከተለው ይሆናል። ድጋፍን በተመለከተ ሀገረ ስብከቱ የገቢ አቅሙ አናሳ ቢሆንም ከኛ የባሰ ችግር ውስጥ ያሉትን በሰሜኑ የሀገራችን ጦርነት በደረሰባቸው የሰሜን ወሎ የቆቦ ከተማ የቆቦ ዙሪያ ወረዳ ማህበረሰብ በጦርነቱ ምክንያት ተማሪዎች ወደ ትምህርት ቤት ገብተው መማር ለመቻል ምንም አይነት የትምህርት ቁሳቁስ ባለመኖሩ ምክንያት ወደ ትምህርት ገበታቸው ተመልሰው ለመማር ስለተቸገሩ ከሰሜን ወሎ ሀገረ ስብከት ጋር በመነጋገር ካለችን ትንሽ በጀት ላይ ለባሰባቸው ከሀገረ ስብከቱ 117,000 ከምእመናን የተሰበሰበ 95,000 ከሰሜን ወሎ 100,000 በጠቅላላ በድምሩ 312,000 ብር ወጪ በማድረግ ህዳር 11 2015 ዓ ም ብፁዕ አባታችን አቡነ ቄርሎስና ብፁዕ አባታችን አቡነ ኤርሚያስ የቆቦ ከተማ ከንቲባ የቆቦ ዙሪያ ወረዳ አስተዳደር አጠቃላይ የቆቦ ህዝብ በተገኘበት በቆቦ መድኃኔዓለም ቤተ ክርስቲያን አስረክበናል። ስብከተ ወንጌልን በተመለከተ በሰንበቴ፣ በወለዲ፣ በጨረቲ፣ በከሚሴ የስብከተ ወንጌል አገልግሎት እንዲሰጥ ተደርጓል። ስልጠናን በተመለከተ ከጠቅላይ ቤተ ክህነት በመጡ ልዑካንም የወረዳ ቤተ ክህነት ሰራተኞች፣ የካህናት ምዕመናን፣ ሰንበት ትምህርት ቤት ተወካቾች፣ አድባራት አስተዳዳሪዎች፣ የአዲስ ኪዳን መጻሕፍት መምህራን በተገኙበት ከሰኔ 22 እስከ 23 ለሁለት ተቀጣጣይ ቀን በዋና ዋና ነጥቦችም ማለት ዕቅበተ እምነት፣ ልማት በቤተ ክርስቲያን፣ መሪነት በቤተ ክርስቲያን እና አገልግሎታችን በሚል ርዕስ ስልጠና ተሰጥቷል። ያጋጠሙ ችግሮች እንደ አጠቃላይ የሀገራችን ሰላም የተረጋጋ ለመሆኑ የሁሉም ችግር ቢሆንም እንደኛ ሀገረ ስብከት ጥር 13/5/2015 በጀውሃ ከተማ የተከሰተው በልዩ ኃይልና ኦነግ ሸኔ መካከል የነበረው ጦርነት የአካባቢውን ሰላም ያናጋና የብዙ ሰዎችን ሕይወት የቀጠፈ ብዙዎቹን ያፈናቀለ የብዙዎችን ንብረት ያወደመ ከመሆኑም በላይ የጀውሃ ቅዱስ ጊዮርጊስን ቤተ ክርስቲያን ያዘጋ በሰንበቴ አካባቢ ያሉትን ምዕመናን የመኖር ተስፋቸውን ያዳከመና የሀገረ ስብከቱንም መቀመጫ በሆነው በከሚሴ ከተማ ጥር 18 በየዓመቱ ይከበር የነበረው የዝረት አጥሙ ቅዱስ ጊዮርጊስን በዓል በጸጥታው መደፍረስ ምክንያት ሳይከበር የቀረ ሲሆን በተጨማሪም ከከሚሴ 17 ኪሎ ሜትር ርቀት ላይ የሚገኘው የጨረቲ ቅዱስ ሚካኤል ቤተ ክርስቲያን ጥር 26 የሚከበረው የቅዳሴ ቤቱ በዓልም በዓለ ንግስም እንዲሁ ሳይከበር ቀርቷል። ለእኛም ከፍተኛ ተጽዕኖ የፈጠረብን ስለሆነ ለወደፊቱም የሚመለከተው የበላይ አካል ትኩረት ካልሰጠው የዚህ አካባቢ ሰላም ስጋት ውስጥ የሚከትና በአማኙና በእምነት ተቋሙ ላይም አስጊ እንደሚሆን ከዚህ በላይ ጥፋት የሚፈጸም ስለሚሆን ትኩረት በመስጠት የሚመለከተው የበላይ አካል ከመንግስት ጋር የሚመለከታቸው አባቶች የጉዳዩን አሳሳቢ ትኩረት እንዲሰጡ ማለትም የሰሜን ሸዋና የኦሮሞ ብሔረሰብ ዞን ሀገረ ስብከት ሊቃነ ጳጳሳት በጋራ ሊወያዩበትና ሊያስቡበት ይገባል። የተከሰተ የኑሮ ውድነት ከምንም በላይ የእኛን ሀገረ ስብከት ምዕመናን፣ ካህናት የኑሮ ዋስትናቸውን እየተፈታተናቸው በመሆኑ ድጋፍ እንዲደረግላቸው ነገር ግን ከወዲሁ እንዲታሰብበት ይህንን እያልን የሚያስገድደን አካባቢው ሰላም ለአካባቢው ምዕመናን ካህናት ስጋት በመሆኑ ከእንቅርት ላይ ጆሮ ገድፍ እንደሚሉት አበው ችግሩን ለመቋቋም ሀገረ ስብከቱ አቅም ስለሌለው ችግሩ እንደ ሀገረ ስብከትም ቢሆን ሰላሙ የተጠበቀ ለማድረግ ርብርብ ያስፈልገዋል። ለብዙ ዘመናት ሀገረ ስብከታችን የመኪና ችግር እንዳለ ብናቀርብም ምንም አይነት መልስ አለማግኘታችን በሰሜኑ ሀገራችን ጦርነት በነበረው ሀገረ ስብከቱ ቢሮ ውድመት አስመልክቶ
Lamim malakatu akal tiyake binakarun. Yawaddam binin nibrat yemidagifan ala magnetachin. Yinnin sinnil. Bataklai bietaknat bakul yeganzab digaf alta darragallim maalatachin aydallim. Bahagrasukatu bambiganyu advaratin nadwe abietakristiyan etajammaru. የንግድ ቤቶች በገንዘብ እጥረት በታሰበበት ወቅት አለመጣናቀቃቸው ለችግሩ መባባስ አንዱና ፈተና ሆነዋል። ይህም የሆነበት የተቀሰናቸው አካባቢ ሰላም ጦት ህዝቡ ተረጋግቶ አለመኖር በመሆኑ ያብነት መምራን ጉባኤ ቤቶች በአካባቢው የረዘመ ጦርነትና ሰላም አለመኖሩ የመማር ማስተማሩ ላይ ተጽዕኖ ፈጥሮብናል። የሀገረ ስብከቱና ወረዳ አጥቢያ ቤተ ክርስቲያን አገልጋዮች የተሰጣቸውን ኃላፊነት ለመወጣት የአካባቢው ሰላም መልኩን እየቀያየረ የሚፈጠሩት ግጭት ስራና ሰራተኛን አገናኝቶ ለመስራት ችግር በመሆኑ ከቤት ወጥቶ ለመመለስ ስጋት ውስጥ ስለሚሆኑ የታሰበውን ስራ ለመስራት አከናውኑ ለመምጣት ስጋት መኖሩ አንዱ ችግር ነው። የመንበረ ጵጵስና ቦታ ለረጅም ዓመት ብንጠይቅም ምላሽ አለማግኘታችን የልማትና ክርስቲያናዊ ተራድኦ ኮሚሽን ቦታ ለተመላሽ ሰራዊት ሰርተው እንዲጠቀሙ ተሰርቶ ቢሰጣቸውም ምንም አይነት ስራ እንቅስቃሴ ሳያደርጉ ለ23 ዓመት ዝም ብሎ የተቀመጠ ከመሆኑም በላይ በቁጥር ትንሽ የሆኑ አካላት ወደ ራሳቸው ስም ለማዞር አገልግሎት ጽፈት ቤቱን በፍርድ ቤት ለማዞር ሲሯሯጡ በፍርድ ቤት በኩል ሀገረ ስብከቱ ጣልቃ እንዲገባ በተጠየቀው መሰረት ውክልና ከልማት ኮሚሽን በመውሰድ ጠበቃ ገዝተን በመከራከር ላይ እንገኛለን። ክርክሩንም አሸንፈን በአፈጻጸም ላይ ጉዳዩ ይገኛል። እንዳጋጣሚ ቀጠሮ ዛሬ ነው ማለት ነው። በመጨረሻ በ2015 ዓመተ ምህረት 35% 525817 ከ91 ከሞዴል ሽያጭ 1120 ብር ከባንክ ወለድ 125991 ከ06 በድምሩ የ2015 652928 ከ97 ገቢ ተደርጓል። በዚህ የጠቅላይ ቤተ ክህነት ድርሻ በልዩነት በ2015 202404.12 ተመዝግቧል። ይኸውም 97 በላይ ከ97 በላይ አክራሪ እስልምና ባለበት ከ8 አጥቢያ ቤተ ክርስቲያን የተሰበሰበ ገቢ መሆኑን እየገለጽ በመጨረሻም ከዚህ በላይ የተሰሩ ስራዎች በብፁዕ አባታችን ባንጋፋው አውናትናችሁ በሰላም ራሳችንነት መሆኑን ያሳሰብኩኝ የዘመኑን ገቢ ያደረግንበትን የ2015 ዓመተ ምህረት 652928.97 ገቢ ያደረግንበትን ብፁዕ አባታችን አቡነ ኤርሚያስ ለቅዱስ አባታችን እንዲያስረክቡልን በታላቅ ትህትና ጠይቃለሁ። Thank you.